ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁልን? ለዛሬ ዘንላችሁ የመጣን ምንድነው? እንዴት ቪዲዮ ዩቲዩብ ምን ያደርግልናል? ሪኮመንድ ያደርግልናል ሳናስበውና በትግስት ዝም ብሎ ቪዲዮ መጫን ነው አንድ ቀን ቫይራል ያደርገናል እንዴት ነው የሚለው እናያለን። ሌሎች ጠቃሚ ምክሮችም አሉት ነው። አንዳንድ ሰው ምን ይመስላል? ሰብስክራይብ አርጉኝ፣ ላይክ አርጉኝ፣ ስለጮ ምናም ስላል ካይደለም ቪዲዮ የሚታይላችሁ ጥሩ ቪዲዮ መስራት ብቻ ነው የሚያዋጣ። እንግዲህ የተለያዩ ነገሮች ይዘንላችሁ መጥተናል። እስከ መጨረሻ ብታዩት ቪዲዮውን በጣም ለእናንተ ያስተምራል፣ ጥቅም ታገኙበታላችሁ የሚል ግምት አለ። ተከታተሉ። አሁን እንዴት ቪዲዮ ቫይራል ይሆናል የሚል ነገር አንድ ስሪላንካዊ ያለ በጣም አንድ ሰው ነው የሰጠኝ ቻናሉ እንዳጠናው ከ2-3 ሳምንት በፊት ማለት ነው። እና በሁለት ሳምንት በትንሹ ነው የምላችሁ ወደ 850 ሺህ ብር በኢትዮጵያ ወይም 1 ሚሊዮን አገኘ ማለት ነው፣ ወይም 17000 ዶላር አገኘ ማለት ነው። ምን አይነት ቪዲዮ ቢሆን ነው የሚለው ነገር እናያለን። እና ይህ ስሪላንካዊ ምንድን ነው ዝም ብሎ በቃ መንገድ ላይ ሲያልፍ እንደ ገጠር ነገር ነው ምን እንስሳቶች ይቀርጻል ማለት ነው። እንደምታዩት እዚህ ዞኖችን ይቀርጻል ማለት ነው። እያንዳንዱን አሳያችኋለሁ። የእሱን ፕሮግረስ ጥሩ ነው። ከአንዳንዱ ጥሩ ቻናል ጥሩ መማር ጥሩ ነው። እንደምታዩት እዚህ ጋር ዞኖች ነው የሚቀርጸው መንገድ እንትን እያለ ማለት ነው። እኔ ሰዎች የሰጡኝ 28 እስከ 32 ሺህ ሳብስክራይብ አካባቢ ይሆናል። የዛን ጊዜ 100 ሺህ ቪው ነበረው ከሁለት ሳምንት በፊት ማለት ነው። ይህ ቪዲዮ ከሰራሁት የዛን ጊዜ 100 ሺዎች ነበሩ። ልክ ሪከርድ አላረኩትም። ከዛ ወዲያው ሳብስክራይቡ ወደ 33 አካባቢ ገባ በሰባተኛው ቀን ማለት ነው። ወዲያው እየጨመረ ሄደ። በሰባተኛው ቀን 7 ሚሊዮን አገኘ። ቀኑን እዩት 7 days ago ይላል። 7 ሚሊዮን አገኘ። ሳብስክራይቡን እዩት 38.3k አለው ማለት ነው። በሰባተኛው እዩት ከ20000 ተነስቶ 38000 ገባ። ቪው ደግሞ 7 ሚሊዮን አገኘ ማለት ነው። ይህ ከ10 ደቂቃ ቪዲዮ ቀርጾ በጣም ትንሽ የሆነች ቪዲዮ ቀርጾ ማለት ነው። እንደገና ይሄኛው ከተወሰነ ቀን ይህ ከ7 ቀን አይደል ከ2 ቀን በኋላ 14 ሚሊዮን ገባ። ይህ ከ2 ቀን በኋላ ዩቲዩብ ምን ያረጋለት ነው እየበተነለት ነው። ሰብስክራይብ አድርጉኝ አይል ምን አይል ላይክ ጉጭኝ አይልም። ዝም ብሎ ቪዲዮ መንገድ ላይ ነው የቆመው። ምንም የሚናገረው ነገር የለም። ዞን ሲያልፍ ነው ኢንትሮ የለው መዝጊያ የለው ስለ ጮህ አይደለም። እና ምንም እህዳችሁ ቻናል ዩቲዩብ የሰውየው በዘጠነኛው ቀን 14 ሚሊዮን አገኘ። 14 በዘጠነኛው ቀን ሳብስክራይቡ ደግሞ ስንት ገባ? በሁለት ሳምንት ይላል ዩቲዩብ። ሁለት ሳምንት የሚለው በ11ኛው ቀን ነው ሳየው ስከታተለው እዩት 86 ሺህ ሳብስክራይብ አገኘት። ከ20 ተነስቶ 86 በሁለት ሳምንት ገባ። ቪው ደግሞ ስንት ገባ? 17 ሚሊዮን እዩት 17 ሚሊዮን። እንግዲህ ምንድነው አንዳንዴ ቋንቋ ማያስፈልግን ነገሮች ማያስፈልግን ምንም ይናገረው የለም ዞን እየቀረጸ ከዛ በኋላ ነገሮችን እየጣሙት ሲሄዱ በጣም መጫን ጀመረ። እስኪ ራፍሊ እንሰባውና 17 ሚሊዮን አገኘ በሁለት ሳምንት 17 ሚሊዮን አገኘ። ይሄ 17 ሚሊዮን ለሺና ካፍለውና ለሺ ስናካፍለው 17000 ይሆናል። እስኪ በአንድ ሺ ቪው ዝቅተኛ የሞት ክፍያ ስንት ነው? በአለማችን 1 ዶላር ነው። እባካችሁ በሺ ይከፈላል አትበሉ። እኔ ብዝም ብዬ በወረደ ነው ማባዛው ያለሁት። 2 ዶላር ሊሆን ይችላል፣ 3 ዶላር ሊሆን ይችላል፣ 4 ዶላር እሱ የምናውቀው ነገር የለም። እኔ በወረደው ላባዛው 17000 ሲባዛ በ1 ዶላር ሳደርገው 17000 ዶላር ያገኛል ማለት ነው። ሰውዬ በወረደ ነው ዝቅተኛው ዓለማችን። ከዛ በታችም ሊኖር ይችላሉ ግን ዝቅተኛው 1 ዶላር ነው። 17000 ዶላር ያገኘ ማለት ነው። 17000 ማለት ነው። ይሄ ደግሞ አባዙት ራሳችሁ ወደ ኢትዮጵያ ብር ስታባዙት ወደ 1 ሚሊዮን አካባቢ ጠጋል ማለት ነው። 850 ዝም ይደን ነው ኢትዮጵያ ውስጥ ስንት ዶላር እንዳለ አላቀማውን በ50 ወይም በ52 ምናምን አካባቢ ነው መሰል አባዙት 17000 ዶላር ስንት አገኙታላችሁ ማለት ነው? 850000 ኦልሞስት 1 ሚሊዮን በሉት። እንግዲህ ምንድነው ይሄ ሞኔታይዝ ላይሆን ይችላል፣ ይቻናል ይቅርታ አድርጉልኝ፣ ሞኔታይዝ ላይሆን ይችላል፣ ሪዩዝ ሊሆን ይችላል፣
ክሌም ሊኖረው ይችላል። እያንዳንዱ ሰው ስኪፕ ሊያደርገው ይችላል። ይህን ብርም ላያገኘው ይችላል። እኔ ዝም ብዬ ራፍሊ እንደ ማስተማሪያ ነው እናንተ ነው እና እንደዛ ብለን አናውራ። የሰው ቪው እያየን ምናምን በአንድ ሺ ቪው $10 የሚያገኛለ፣ በአንድ ሺ ቪው ደግሞ ሳንቲም የሚያገኛለ፣ ሳንቲሞች ሽርፍራፊ ሳንቲሞች የሚያገኛለ። እና ዝም ብለን እንኳ ሞኒታይዝ ቢሆን ብዬ ነው ለእናንተ ራፍሊ ነው እንጂ እኔ ይህን ፕሪንስፕል ኢስቲሜሽን አልከተለውም። ማንም ሰው ዩቱበርም አይከተለውም። እንደዛ ማትበሉ። በመቀጠል ምናያለን መሰላችሁ? በሚሊዮን ሳብስክራይብ ኑሯቸው ማይታይም አለ፣ በዛው ልክ የማይታይ አለ፣ የማይታይላቸው አሉ። ለምሳሌ እዚህ ጋር ያከበብኩበት 1.59 ሚሊዮን ይላል። 1.6 ሚሊዮን አለው። እዩት። ከወር በፊት ስንት ታየለት? 15,000 10,000 20,000 ከዚህ በላይ አይታይለትም። ልጁ የሚያስተምረው ሃየር የሆነ ቴክኖሎጂ ነው። በመቀጠል እዩት፣ እዚህ ጋር 1.34 ሚሊዮን ይላል። እንግዲህ ዩት ዋን መንዝ እጎ ይላል 13,000 ሰው ነው ያየው። ሌላው ምን እንደበላው እንጃኔ። 13,000 እኮ ስታካፍሉት ኦልሞስት የለም። ከዚህም ሳብስክራይብ ያላረጉት ሊሆኑ ይችላሉ። እና አንዳንዴ ባካችሁ ሳብስክራይብ እና በቪው በምናምን አትመኑ ልላችሁ ፈልጋለሁ። በእንደዛ ነገሮች አንመን። ይህም ያክል 10,000 ሳብስክራይብ ኑሮት 100,000 ሊታይለት ይችላል። 100,000 ሳብስክራይብ ይዞም 1,000 ሊታይለት ይችላል። እና በሳብስክራይብ ብዛት በአንዳንድ ነገር አትመኑ። በመቀጠል ምንድን ነው ዩቱብ ሪኮመንድ የሚያደርግልን ቻናላችን ምን ስሰራ ነው የሚለው ነገር። በመጀመሪያ የመጀመሪያ መስፈርቱ ምንድን ነው? ተመልካች ነው። ተመልካች የሚያስደስት ነገር ስሩ፣ በጣም ይወደድ ስሩ። ከዛ ዩቱብ ምን ያግዛችኋል ደግሞ ቪዲዮዎቹ ቢበዛ 75% መታየት አለበት። ይህ ምልክት ያደረኩባት ቀይዋ 75% መታየት አለበት። ካልታየ ሪኮመንድ አያደርግላችሁ። በትንሹ ቪዲዮዎቹ በትንሹ 75 ምን መሆን አለበት ፐርሰንቱ፣ ያንዳንዱ ሰው ማየት አለበት። ላይክም አለ ሼርም አለ ሌሎች ነገር አሉ። እና ያንዳንዱን እያየን እንሄዳለንና የዩቱብ ዋና መስፈርቱ ምንድን ነው? ቪዲዮ ሙሉ በሙሉ ከታየ እሰየ፣ ሙሉ በሙሉ 100%፣ ግን በትንሹ 75%። ለምሳሌ ያለፈችው ቪዲዮ 16 ደቂቃ ነች። ከ16ቱ ደቂቃ 75% ለማባዛት 0.75 አድርጋችሁ ከደቂቃችሁ ታባዙታላችሁ። ደቂቃችሁ ሲባዛ በ0.75 አድርጋችሁ ታባዙታላችሁ። ለምሳሌ እኔ 12 መጣ። የ16 ደቂቃ ሲባዛ በ0.75 ስንት ይሆናል? 12 ደቂቃ። ያለፈው ቪዲዮዬን ስንት መሆን አለበት ማለት ይሄ ነው። ቀድም ያሳየኋችሁ ምን ይመስላችኋል? አሁን እዩት። የ16 ደቂቃ 12 ደቂቃ መታየት አለበት ቢያንስ ነው። እና እዩት፣ ለምሳሌ ያ ምን ብለዋለን? ኦዲየንስ ሪቴንሽን ይሏል። ለምሳሌ የእኛ ቪዲዮ 1, 2, 3 ወስጃለሁ። አንዱ ቪዲዮ ዝም የራንደም ነው የወሰድኩት፣ ዝም ብዬ ስክሪንሾት ነው ያደረግኩት። 61.9 አገኘን። አጫጭር ቪዲዮ ነው የምንሰራው። የ61.9 አንድ ቪዲዮ 1:09 ማለት ነው። ሌላ ቪዲዮችን ደግሞ 57.8 ምን ማለት ነው? ለምሳሌ 57 የመጣው የ10 ደቂቃ ብሰራ ሰዎች በአቨሬጅ 5 ደቂቃ አይተውታል ማለት ነው። ይህ ያዩት ደቂቃ ሪኮመንድ እንዲደረግ ፕሊዝ ሪኮመንድ ያደርጓል ሳይሆን ካንዲዴት ይሆናል። ቻናላችሁ ሶሪ ቪዲዮአችሁ ካንዲዴት ይሆናል። ለምንድነው ካንዲዴት የሚሆነው? ይታጫል። ሪኮመንድ እንዲያደርገው ይታጫል። ከታጨ ደግሞ ካለፈ ደግሞ ይበትንላችኋል ማለት ነው። እና ኦዲየንስ ሪቴንሽን ይባላል። እና የተመልካች እንትናችሁ በጣም ከፍ ማለት አለበት። እንግዲህ ይህን ነገሮች ይመስላሉ። ብዙ ነገር ፋክተሮች አሉ። እባካችሁ በሳብስክራይብ አትመኑ። እንግዲህ ይቅርታ አድርጉልኝ። አንዳንድ ሰው ምን ይመስለዋል? እንደ ቁራ ካለፈለፈ ሳብስክራይብ አድርጉኝ ሳብስክራይብ። እሺ፣ ሁሉ ሰው ያድርገው። ኢትዮጵያ ውስጥ ጥሩ ቪዲዮ ካልሰራ እንደ ቁራ ለፍልፎ ነው የሚቀረው። ይቅርታ አድርጉልኝ። አትበሉ እያልኳቸው አይደለም፣ በሉ ግን ምንድን ነው ሳብስክራይብ አድርጉኝ ከምትሉ ጥሩ ቪዲዮ ስሩ። ጥሩ ቪዲዮ ከሰራችሁ ራሱ ሰው ሳብስክራይብ ያደርጋችኋል እንጂ አታርጉ እያልኳቸው አይደለም፣ አትበሉ እያልኳቸው አይደለም። ላይክ በሏቸው፣ ሳብስክራይብ በሏቸው። እንደምትለፈልፉ ግን እነሱ ሳብስክራይብ እንደሚያደርጓችሁ ግን እናንተም መልካም የሆነ ቪዲዮ አስተማሪዎች ነገር
አይዶንት ኖ በየፕሮፌሽናላችሁ ጥሩ ጥሩ ቪዲዮ ስሩ። ሰብስክራይብ ላደረጓችሁ ሰዎች አስደስቱ። እነሱ ብቻ አይደለም ቪዲዮአችሁን የሚያዩት ሌሎች ሰዎችም ያዩታል ሰብስክራይብ ያላደረጉ እና ይሄን ይመስላል። ስታውን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ በማድረግ ተባበሩ። በቀጣይ በሌላ ፕሮግራም እስክንገናኝ ባይ ባይ።